ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች ሰላምታችን በእያላችሁበት ይድረስ። የዕለቱን ዜናዎች ይዘንላችሁ መጥተናል። ባጫጭር ወሬዎች እንጀምራለን። ኦፌኮ የመንግስት የጸጥታ ኃይሎች ባለፉት ጥቂት ወራት በኦሮሚያ ክልል 297 ሰዎችን ገድለዋል ሲል ዛሬ በሰጠው ጋዜጣዊ መግለጫ መናገሩን ኢትዮጵያ ኢንሳይደር ዘግቧል። የክልሉ መንግስት ከኦሮሞ ነጻነት ሰራዊት ጋር በገባበት ግጭት ከግማሽ ሚሊዮን ህዝብ በላይ ተፈናቅሏል በማለት ኦፌኮ በመግለጫው ጨምሮ ገልጧል። የፓርቲው መግለጫ ትኩረት ተባብሰው ቀጥለዋል ባላቸው የርስ በርስ ግጭት፣ የፖለቲካ ውድቀትና የኢኮኖሚ ቀውስ ላይ ነው። አገሪቱ ከቀውስ የምትወጣው ግጭቶችን አቁሞ ወደ ፖለቲካዊ ድርድር በመመለስ እንደሆነ ፓርቲው ገልጧል። በሕገ ወጥ መንገድ 7 ህጻናቶችን ሲያዘዋውር የተገኘው ግለሰብ በቁጥጥር ስር ዋለ። በሕገ ወጥ መንገድ 7 ህጻናትን ሲያዘዋውር የተገኘው ግለሰብ በፖሊስ ቁጥጥር ስር መዋሉን የቤንች ሸኮ ዞን ፖሊስ መምሪያ አስታውቋል። ፖሊስ እንዳስታወቀው ተጠርጣሪው ግለሰብ ከካፋ ዞን ጨና ወረዳ ባላሻሻ ቀበሌ ከ10 ዓመት በታች የሆኑ 7 ህጻናቶችን ከሚኖሩበት ቤተሰብ ከብቶችን ትጠብቃላችሁ በማለት ወደ ቤንች ሸኮ ዞን ወረዳ ጉፍታ ቀበሌ ግንቦት 1 ቀን 2014 ዓ.ም ከጠዋቱ 3 ሰዓት በተሽከርካሪ ይዞ በመጓዝ ላይ እንዳለ ከህብረተሰቡ በደረሰ ጥቆማ በፖሊስ ቁጥጥር ስር ሆኖ ምርመራ እየተደረገበት ይገኛል። በተያያዘ ዜና ህፃን አግቶ ህይወቱ እንዲያልፍ ያደረገው ግለሰብ በ25 ዓመት ጽኑ እስራት ተቀጣ። በማዕከላዊ ጎንደር ዞን ጭልጋ ወረዳ የአይከል ከተማ ነዋሪ የሆነውን የ15 ዓመት ታዳጊ ህፃን ጥር 2 2013 ዓ.ም ከመኖሪያ ቤቱ አፍኖ በመውሰድ ህይወቱ እንዲያልፍ በማድረግ ወንጀል የተከሰሰው ግለሰብ በእስራት ተቀጥቷል። ግለሰቡ ለህፃን ወላጆች ስልክ በመደወል 100 ሺህ ብር ከፍለው ልጃቸውን እንዲወስዱ፣ ብሩን ካልከፈሉ ግን ህፃኑን እንደሚገድለው ሲዝት እንደነበር የፍርድ ቤቱ የህዝብ ግንኙነት ባለሙያ ወይዘሮ ማስተዋል ወርቁ ተናግረዋል። በዛተው መሰረት ህፃኑን በወረዳው ፋይና ገብ ተብሎ በሚጠራው ገደል ውስጥ በመክተት ህይወቱ እንዲያልፍ ማድረጉን በሰውና በህክምና ማስረጃ መረጋገጡን ባለሙያ ተናግረዋል። ህወሓት የትግራይ ወጣቶችን ለጦርነት መመልመሉን ቀጥሏል ስትል ፕሮፌሰር አን ፊትስጌራልድ ተናገረች። ህወሓት የትግራይ ወጣቶችን ለጦርነት መመልመል መቀጠሉን የካናዳ ዊልፍሪድ ላውየር ዩኒቨርሲቲ የፖለቲካል ሳይንስ ፕሮፌሰር አን ፊትስጌራልድ ገልጸዋል። ቡድኑ በአማራና አፋር ክልሎች ከሚገኙ አካባቢዎች በሙሉ ለቆ አልወጣምም ብለዋል። የካናዳ ዊልፍሪድ ላውየር ዩኒቨርሲቲ የፖለቲካል ሳይንስ ምሁሯ ፕሮፌሰር አን ፊትስጌራልድ ህወሓት በአሳዛኝ ሁኔታ የትግራይ ወጣቶችን ለጦርነት መመልመሉን ቀጥሏል፣ ይህም በዜጎች ላይ የጣለው እገዳና ግዴታ ነው ሲሉ በትዊተር ገጻቸው ያሰፈሩትን መረጃ ጠቅሶ ኢዜአ ዘግቧል። ቡድኑ አሁንም በአማራና አፋር ክልሎች የሚገኙ ቦታዎችን እንደያዘም አመላክተዋል። የተናጠል ሰብአዊ ተኩስ አቁም ውሳኔ ያሳለፈው የኢትዮጵያ መንግስት እንጂ ህወሓት አይደለም ያሉት ፕሮፌሰሯ ተኩስ አቁሙ በሁለቱም ወገኖች ሊከበር ይገባል ብለዋል። ትህነግ የጦርነት ነጋሪት እየጎሰመ በመሆኑ በየደረጃው ያለው የጸጥታ መዋቅር ዝግጁ እንዲሆን የአማራ ክልል መንግስት አሳሰበ። ወራሪው የትህነግ ቡድን በየቀኑ የጦርነት ነጋሪት እየጎሰመና የትግራይን ህዝብ ለጦርነት እያነሳሳ መሆኑን የአማራ ብሔራዊ ክልላዊ መንግስት የጸጥታ ምክር ቤት አስታውቋል። የክልሉ የጸጥታ ምክር ቤት ባደረገው ስብሰባ የክልሉን ሰላምና ጸጥታ ሁኔታ በዝርዝር የገመገመ ሲሆን የአሸባሪው ትህነግን አደገኛ ቅጅት መመከትና መቀልበስ በሚቻልበት ሁኔታ ላይ ተወያይቷል። ምክር ቤቱ በየደረጃው ያለው የጸጥታ መዋቅር ዝግጁ መሆን እንዳለበትም አቅጣጫ ያስቀመጠም ሲሆን በጉዳዩ ላይ መግለጫ አውጥቷል። ይህ በእንዲህ እንዳለ የአማራ ክልል የጸጥታ ምክር ቤት ህገወጥነትን ለመቆጣጠር የጸጥታ ኃይሎች እርምጃ እንዲወስዱ ውሳኔም አሳልፏል። የአማራ ክልል መንግስት የጸጥታ ምክር ቤት በክልሉ አሁን ላይ እየተስፋፋ መጥቷል ያለውን ህገወጥነት ለመቆጣጠርና ህግን ለማስከበር በየደረጃው የጸጥታ ኃይሎች እንዲቋቋሙና እርምጃ እንዲወስዱ ውሳኔ አሳልፏል። ምክር ቤቱ ትላንት አርብ ግንቦት 5 ባደረገው ስብሰባ ህገወጦችንና ስርዓት አልበኞች ያላቸውን አካላት መቆጣጠርና የክልሉን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆን ከውሳኔ ላይ መድረሱን አስታውቋል። ምክር ቤቱ ከስብሰባው መገባደድ በኋላ ባወጣው መግለጫ የወያኔ ወራሪ ቡድን ሲል የጠራው ኃይል በአማራ ክልል ላይ ዳግም ጦርነት አውጇል ሲል ከሷል። ይህንን ጦርነት ለመመከትና ለመቀልበስ እንዲቻልም በክልሉ በየደረጃው ያለው የጸጥታ መዋቅር ዝግጁ መሆን እንዳለበት ምክር ቤቱ አቅጣጫ ማስቀመጡን አመልክቷል። በመግለጫው ሰፊውን ቦታ ሰጥቶ የዳሰሰው ህገወጥነትና ስርዓት አልበኝነት ሲሆን የክልሉን ሰላምና ደህንነት ስጋት ውስጥ እየጣለ ይገኛል ብሏል። ወደ ዝርዝር ዜናዎች እናልፋለን። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ መግለጫ አውጥቷል። የመግለጫው ሙሉ ቃል ነው።
ወራሪው የትግራይ አሸባሪ መንጋ ኃይል ወልቃይት ጠገዴንና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውም ትግራዋይ የወልቃይት ጠገዴ አማራ ህዝብን እንዲወር የክተት አዋጅ አውጇል። ማንነታችን እንደ ወንጀል ተቆጥሮ የአማራ ተወላጅ የሆነ ሁሉ በየሄደበት እንደ ዶሮ አፍኖ በመሰወር በመግደል አካልን በማጉደል ከሰማይ በታች ከመሬት በላይ አለ የሚባል ግፍ ሁሉ ተፈጽሞብናል። በሺዎች የሚቆጠሩ ታሪክ አዋቂዎች ስለ ህዝብ መብት ተከራካሪ የሆኑትን የሃይማኖት አባቶችን የት እንደደረሱ ሳይታወቅ ደብዛቸው ጠፍቷል። ስለሆነም በኢትዮጵያ መከላከያ ኃይል፣ በአማራ ልዩ ኃይል፣ ፋኖ እንዲሁም ሚሊሻና ሌሎች የጸጥታ አካላት ጥምር ተጋድሎ የወልቃይት ጠገዴ አማራ ማህበረሰብ ነፃ ወጥቷል። ይህ የትላንት አጉሪ ገድላችን ነው። መላው የወልቃይት ጠገዴ አማራ ህዝብ ሆይ፣ ወራሪውና ተስፋፊው የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውናህን ሊያጠፋ ቆርጦ ተነስቷል። በመሆኑም በጥላት ዝግጅት መጠን ልክ በተጠንቀቅ እንድትቆም የወቅቱ አስገዳጅ ሁኔታ ሆኗል። የተከበርከው የአማራ ህዝብ ሆይ፣ በህብረት በአንድነት በጽናት ስለታገልክ የስርዓት ለውጥ አምጥተሃል፣ ነፃነትም አግኝተሃል። ይሁን እንጂ ድጋሚ ህልውናህን ሊያጠፋ ከመላ ትግራይ የከተተ ወራሪ ኃይል በይፋ ጦርነት አውጆብሃል። የተከበርከው የኢትዮጵያ ህዝብ ሆይ፣ የወልቃይት ጠገዴ ህዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ ገብቷል። ከአሁን በፊት የወልቃይት ጠገዴ ህዝብ ስቃዩ ስቃዬ፣ በደሉ በደሌ ነው ብለህ ከፍተኛ ዋጋ ከፍለሃል። ይህን የወልቃይት ጠገዴ ህዝብ ያስደንቃል፣ እውቅናም ይሰጣል። ሀብት ማፍራት ይሁን በሕይወት መኖር አገር ሲኖር ነውና ይህንን አገር አጥፊ ወራሪ ቡድን ለመመከት በምናደርገው ተጋድሎ ከጎናችን እንድትቆም ጥሪያችን እናስተላልፋለን። ይህንን የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ጥሪ ተቀብያለሁ የሚል ሁሉ የአንድ ወር ስንቅ በማዘጋጀት በየቤቱና በየቀበሌው ሆኖ ለምናቀርበው የፈጥነህ ድረስልን ጥሪ ዝግጁ ሆኖ እንዲጠብቅ ሲል ኮሚቴው መልእክቱን ያስተላልፋል። ከአማራነታችን ዝቅ የሚያደርገን ምድራዊ ኃይል የለም። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ አየለ። አሸባሪው የህወሓት ቡድን አሁንም በአማራና አፋር ክልሎች በወረራ ከያዛቸው አካባቢዎች አለመውጣቱን መንግስት አስታወቀ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ አሸባሪው የህወሓት ቡድን ዓለም አቀፉን ማህበረሰብ ለማደናገር በወረራ ከያዛቸው አካባቢዎች እንደወጣ ቢያወራም አሁንም በአማራ ክልል በወረራ ከያዛቸው አዲ አርቃይ፣ ጸለምት፣ አበርገሌና ሌሎች አካባቢዎች እንዲሁም ከአፋር ክልል ደግሞ በራህሌ፣ ኮኖባ፣ አብዓላ፣ መጋሌ ወረዳዎች አልወጣም ብለዋል። ሚኒስትሩ የሰብአዊ እርዳታና የሰሜኑን የኢትዮጵያ ሁኔታ በተመለከተ በሰጡት መግለጫ መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ የክልሉን ነዋሪዎች ለመታደግ ሲባል የግጭት ማቆም ውሳኔን ተከትሎ በየብስና በአየር ትራንስፖርት የሚጓጓዘው የሰብአዊ እርዳታ ተጠናክሮ መቀጠሉን አንስተዋል። የእርዳታ ፍሰቱንም የተሳለጠ ለማድረግ መንግስት ከረጂ ድርጅቶች የሚነሱ የተለያዩ ጥያቄዎችን መፍታቱንም ገልጸዋል። ባለፈው ሳምንት የሰብአዊ እርዳታ የጫኑ 165 ያህል የእርዳታ እህል የጫኑ ተሽከርካሪዎች መቀሌ መግባታቸውን በመግለጫው ተነስቷል። መንግስት አቅም በፈቀደ መጠን የእርዳታ አቅራቢ ድርጅቶች ማቅረብ የሚችሉትን እርዳታ እንዲያቀርቡ ያላሳለሰ ጥረት ቢያደርግም፣ በአንጻሩ የትግራይ ወራሪ ኃይል እርዳታ ማጓጓዝ ስራው እንዳይሳለጥ እንቅፋት እየሆነ ነው ብለዋል ዶክተር ለገሰ ቱሉ በመግለጫው። የእርዳታ እህል ለማሳለጥ ሲባል ከትግራይ ወጠናል የሚል የዓለም አቀፉን ማህበረሰብ ለማደናገር የሚረጩት ወሬም መሰረተ ቢስ ነው ሲሉ ዘግበዋል። ሪፖርቱ የኢሳት ቴሌቪዥን ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህገወጥ ሰነድ አዘጋጅተው አሰራጭተዋል ብሎ የጠረጠራቸውን የፓርቲውን ምክትል ሊቀመንበር ጨምሮ አራት አባላቱን አገደ። በፓርቲው የስራ ኃላፊዎችና በአባላቱ ላይ እግድ የጣለው የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ነው። ግለሰቦቹ የሳምንት የስራ መከታተያ ቅጽ በሚል ህገወጥ ሰነድ አዘጋጅተው ግንቦት 2 2014 በብሔራዊ የስራ አስፈጻሚ ኮሚቴው የዋትሳፕ ግሩፕ ላይ በመላክ ተጠርጥረው መታገዳቸውን ሸገር ከፓርቲው ያገኘውን መረጃ ያሳያል። የስራ አስፈጻሚ ኮሚቴው ከትላንት በስቲያ ባካሄደው አስቸኳይ ስብሰባ በጉዳዩ ላይ መክሮ ውሳኔ አሳልፏል። ሰነዱ ፍጹም ስህተትና የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሂደት ዲሞክራሲያዊነትን የሚያቀጭጭ ብሎታል በውሳኔው። በመሆኑም ሰነዱን አዘጋጅተዋል ተብሎ የተጠረጠሩት አራት የፓርቲው አባላት በሰነዱ ላይ ያላቸው ተሳትፎና የህግ ጥሰታቸው ተጣርቶ የመጨረሻ ውሳኔ እንዲሰጥበት ለፓርቲው ህገ ደንብ ትርጉምና ዲሲፕሊን ኮሚቴ ተመርቷል ተብሏል። ጉዳዩ በኮሚቴው ተመርምሮ የመጨረሻ ውሳኔ እስኪሰጥበት ድረስም የኢዜማ የድርጅት ጉዳይ መምሪያ ኃላፊው አቶ አሲሁን ተስፋዬ፣ የፋይናንስ መምሪያ ኃላፊው አቶ አንድነት ሽፈራው፣ የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደና አባል የሆኑት አቶ ኢዮብ መሳፍንት ከኃላፊነታቸው ለጊዜው እንዲታገዱ መወሰኑን ሸገር ራዲዮ ዘግቧል። ሀገራዊ ምክክሩ በመንግስትም ሆነ በሌላ የውጭ አካላት እንዲጠመዘዝና እንዲመራ አንፈቅድም ሲሉ ፕሮፌሰር መስፍን አራያ ተናገሩ።
ብዙዎች ከምንም በላይ ለኢትዮጵያ ዘላቂ ሰላምና መረጋጋት ያመጣል ብለው ተስፋ የጣሉበት አገራዊ የምክክር መድረክ በቀጣይ ዓመት ህዳር እንደሚጀመር ይፋ ሆኗል። አገራዊ የምክክር መድረኮች ህዳር 2015 እንደሚጀመሩ ይፋ ያደረጉት የኢትዮጵያ አገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ለኢዜአ በሰጡት ቃል አገራዊ ምክክሩ የቅድመ ዝግጅት፣ ዝግጅትና ምክክር እንዲሁም የትግበራና ክትትል የተሰኙ አራት ምዕራፎች እንዳሉት ጠቁመዋል። እስካሁን ባለው ሂደትም የቅድመ ዝግጅት ስራዎች የተጠናቀቁ መሆኑን ተናግረዋል። ከቅድመ ዝግጅት ስራዎች መካከል ዋነኛ የሆነው የእቅድ ስራ በቀጣይ 2 ሳምንት ተጠናቆ ከባለድርሻ አካላት ጋር ውይይትና ግምገማ እንደሚደረግበትም ገልጸዋል። የዝግጅት ምዕራፎች ደግሞ የተሳታፊ ልየታና ስልጠና እንዲሁም ለአገራዊ መግባባት የተሻሉ አጀንዳዎችን መለየት የሚሉ ጉዳዮችን ያካተተ እንደሆነም ጨምረዋል። በተያዘው ክረምት የዝግጅት ምዕራፎች ተጠናቀው በመጪው ዓመት ህዳር ወር ላይ የምክክር መድረኮች እንደሚጀመሩ ነው ይፋ ያደረጉት። ፕሮፌሰር መስፍን የውይይት አጀንዳ የሚቀረጸው ከታችኛው ህብረተሰብ ክፍል ፍላጎት እንደሆነ ጠቅሰው ከዚህ አኳያ ገለልተኛ የህዝብ ወኪሎች በተገቢው መልኩ ይለያሉ ብለዋል። ምክክሩ በመንግስትም ሆነ በሌላ የውጭ አካላት እንዲጠመዘዝና እንዲመራ አንፈቅድም ያሉት ፕሮፌሰር መስፍን ከውስጥና ከውጭ ያሉ ባለሙያዎችን በማሰባሰብ ምክክሩ ግቡን እንዲመታ እንሰራለን ብለዋል። ወደ ውጭ ዜና እንሻገራለን። የተባበሩት አረብ ኤሚሬቶች ፕሬዝዳንት ከዚህ ዓለም በሞት ተለዩ። ሼህ ኸሊፋ ቢን ዛይድ አል ናህያን በዛሬው ዕለት ነው በ73 ዓመታቸው ከዚህ ዓለም በሞት መለየታቸው የተሰማው። በፈረንጆቹ 1948 የተወለዱት ሼህ ኸሊፋ ከ2004 ጀምሮ ሀገራቸውን በፕሬዝዳንትነት በማገልገል ላይ ነበሩ። የተባበሩት አረብ ኤሚሬቶች የፕሬዝዳንቱን ሞት ተከትሎ ለቀጣዮቹ 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስነዋል። በቀጣዮቹ 3 ቀናት ስራ ዝግ እንደሚሆንም መገለጹን አልአይን ኒውስ ዘግቧል። ይህን ተከትሎም ሼህ መሐመድ ቢን ዛይድ አልናህያን የዩናይትድ አረብ ኤሚሬቶች ፕሬዝዳንት ሆነው ተመርጠዋል። የአቡዳቢው ልዑል አልጋውራሽ ሼህ ኸሊፋ ቢን ዛይድ ትናንት ማረፋቸውን ተከትሎ ነው ፕሬዝዳንት ሆነው የተሸሙት። በሌላ በኩል የሼህ ኸሊፋ ቢን ዛይድ አልናህያን ስርዓተ ቀብር ትላንት አርብ በትውልድ ሀገራቸው አቡዳቢ መፈጸሙን አልአይን ዘግቧል። የዩክሬንና የፊንላንድ ፕሬዝዳንቶች በስልክ ተነጋገሩ። በዋነኝነት ኔቶን ለመቀላቀል ባሳየችው ፍላጎት ሳቢያ ከሩሲያ ጋር ዛሬም ድረስ መፍትሄ ያላገኘ አስከፊ ጦርነት ውስጥ የገባችው ዩክሬን እና ኔቶን ለመቀላቀል ጥያቄ በማቅረብ ዝግጅት ላይ የምትገኘው ፊንላንድ ፕሬዝዳንቶች በስልክ ተነጋግረዋል። የፊንላንዱ ፕሬዝዳንት ሳውሊ ኒኒስቶ ከፕሬዝዳንት ቭላዲሚር ዜሌንስኪ ጋር በነበራቸው ውይይት ሀገራቸው ለዩክሬን ያላትን ጽኑ ድጋፍ በድጋሚ እንዳረጋገጡላቸው ገልጸዋል። ፕሬዝዳንቱ ፊንላንድ የኔቶ አባል ለመሆን እየሄደችበት ስላለው ሂደት እንዳሳወቁ ገልጸው የዩክሬኑ ፕሬዝዳንትም ያላቸውን ድጋፍ እንደገለጹላቸው በማኅበራዊ ትስስር ገጻቸው ላይ ጽፈዋል። የዩክሬን ፕሬዝዳንት ዜሌንስኪ በበኩላቸው ከፊንላንዱ ፕሬዝዳንት ጋር በነበራቸው የስልክ ውይይት ፊንላንድ ለኔቶ አባልነት ለማመልከት ያላትን ዝግጁነት አድንቀው አመስግነዋል። በተጨማሪም ስለ ዩክሬን የአውሮፓ ውህደት በተመለከተ መነጋገራቸውን አሳውቀዋል። ስዊድን እና ፊንላንድ የኔቶ አባል የማድረጉ ሂደት በፍጥነት ይካሄዳል ብለን እንጠብቃለን ሲሉ የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ተናገሩ። ከሩሲያ ጋር 1300 ኪሎ ሜትር የሚረዝም ድንበር የምትጋራው ፊንላንድ ኔቶን ለመቀላቀል የአባልነት ጥያቄውን የፊታችን እሁድ ታቀርባለች ተብሎ ይጠበቃል። ስዊድንም የአባልነት ጥያቄዋን በተመሳሳይ ቀን ታቀርባለች ተብሎ ነው የሚጠበቀው። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ስዊድንና ፊንላንድን የኔቶ አባል የማድረጉ ሂደት በፍጥነት ይካሄዳል ብለው እንደሚጠብቁ ተናግረዋል። ከሩሲያ ጋር ክፉኛ የተቃቃረችው አሜሪካ የሁለቱን ሀገራት የአባልነት ጥያቄ እንደምትደግፍ አሳውቃለች። ዩናይትድ ኪንግደም እና ፈረንሳይ ሁለቱ ሀገራት የኔቶ አባል እንዲሆኑ ፍላጎት አላቸው። ኔቶን ለመቀላቀል ፍላጎት ካሳየችው ዩክሬን ጋር ጦርነት ውስጥ ያለችውና ወታደራዊ እርምጃ እየወሰደች የምትገኘው ሩሲያ የፊንላንድና ስዊድን እንቅስቃሴ ክፉኛ አስቆጥቷታል። ሩሲያ የፊንላንድ የኔቶ አባልነት ጥያቄ የሩሲያ ፊንላንድን የሁለትዮሽ ግንኙነት እጅጉን እንደሚጎዳውና ለሰሜን አውሮፓ ቀጠና መረጋጋትና ሰላም አደጋ እንደሆነ አስገንዝባለች። ይህንንም የደህንነት ስጋት ለማስወገድ ቴክኒካዊ የሆነ የጦርና ሌላ መልክ ያለው የአጸፋ እርምጃ ለመውሰድ እንደምትገደድ ዝታለች። መረጃው የቢቢሲ ነው።